ሰላም ወገኖቼ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። አይናው ሰሞኑን በጣም ጠፍቻለሁ። ኦልሞስት 3 ወር ሊሆነኝ ነው መሰለኝ ከጠፋው። ምን ሆኜ እንደጠፋው መናዘዝ አለብኝ። ያ ያልተጠበቀ ነገር ተፈጥሮ ነው የጠፋሁት፣ አስቤው አይደለም። ያው ሁልጊዜ በህይወታችን ውስጥ የሆነ ነገር ይፈጠርና ከምንፈልግበት ነገር እንሸሻለን እንርቃለን፣ እና ምን እንደተፈጠረ ልናዘዝ። ከዛ በኋላ ሰሞኑን ያለውን ነገርም በዛው አጫውታችኋል የተወሰነ ነገር። ወደ ቶፒኮቼ ገብቼ ኖርማል ቪዲዮዎችን ከመስራት መጀመሪያ ያለበትን ነገር ላሳውቃችሁ። ያው ብዙ ልጆችም እየጠፋችሁልኝ ነው፣ በሰላም ነው ወይ እያላችሁኝ ነው። ክፉ ነገር ከባድ ነገር አለን በእርግጥ የተፈጠረው፣ ግን በአጋጣሚ የባለቤቴ አባት ወድቆ እግሩ ተሰበረ እና ሆስፒታል ነበረ። የወደቀ ቀን ደግሞ አጋጣሚ እኔ ነበርኩኝ አብሬው ከስራ ወጥቼ። ሁልጊዜ ከስራ ስወጣ እገባለሁ እሱ ጋር እና አየዋለሁ። መጀመሪያም ውሎ ምናምን ጠይቀዋለሁ አየዋለሁ ብቻ ግን እና ገባሁኝ ማለት ነው እሱ ጋር። አጋጣሚ የዚያን ቀን ልጆቼ ብዛ አልነበሩም፣ ብዙ ጊዜ እሱ ጋር የሚሆኑት ሰው። ከዛ ምግብ እያዘጋጀ ነበረ፣ ላግዘው ብዬ እቃውና ሚዤለት ሳሎን አደረስኩለት። ያው እግሩን ስለሚያመው ኖርማሊ እቃ ይዞ ምናምን እንዲወድቅ ቢወድቅ ምናምን ነው እፈራለሁ። የሆነ ጠርሙስ ነገር ይዞ ምናምን ቢወድቅ ቢሰበር ይቆርጧል ነው እንደዛ ስለማስብ ሁላ እንደዛ አግዟለሁ። እና ቢላ እጁ ላይ ይዞ ነበር ቀምቼው ምናምን ይዤ ሳሎን አስቀምጬለት እየመጣ ነው እንግዲህ ከኋላ ብዬ ማለት ነው። ከዛ የሆነ ድምጽ ሰማው እና ሮጬ ሲል ኦልሬዲ መሬት ላይ ወድቋል። እዛ በኋላ ላነሳው ሞከርኩኝ ምናምን አልተቻለም። ደግነቱ ጭንቅላቱ ምናምን የሆነ ምንም የመታው ነገር የለም። ጀስት እንደው መሬት ላይ የወደቀው መሀል ላይ የወደቀው ምንም ነገር የሌለበት ቦታ እና ለክፉ ሌላ ከባድ ነገር አልተከሰተም። ያን እግሩ ተሰበረ። በወቅቱ ደንግጬ ነበረ ምናምን። ከዛ በኋላ ሰው ጠራው ሆስፒታል። ያው ታውቃላችሁ ትልቅ ሰው ትንሽ ያስቸግራል፣ ሆስፒታል መሄድ አይወዱም። ብቻ ሆስፒታል ሄደ። ከዛ ሲታይ ኦልሬዲ ተሰብሯል እግሩ ሰው። ከሱ ጋር ብዙ ጊዜን ከልጆቼ ጋር የሚያሳልፉ ብዙ ጊዜያቸውን ልጆቼ የሚያሳልፉት ከትምህርት ቤት ውጭ ምናምን፣ እኔም ልጆቼም ከሱ ጋር ነው ብዙ ጊዜ። ብዙ ቪዲዮዎች ላይ ማውቻቸዋለሁ። ሁልጊዜ ነገር ስፈልግ ሁሌ የሚደርስልኝ እሱ ነው እና ሆስፒታል በጣም እየተየርኩ ጠይቀዋለሁ። እዚህ ሀገር ሆስፒታል ሰው ታሞ ሲገባ ብቻውን ነው በቃ የሚሆነው። ሆስፒታል ውስጥ ሰው ሄዶ ሊጠይቀው ይችላል የተወሰነ ደቂቃ ምናምን፣ በተረፈ ግን እንደኛ ሀገር ማስታመም ምናምን የለም እና እሱ ደግሞ ሰው በጣም የለመደ ሰው ነው። ልጆቹ ደግሞ በጣም ይናፍቁታል። እኔ ስራ ስሰራለሁ እንደምታውቁት ቀኑ ሙሉ ነው ስራ ሙሉ። እረፍት ባሉኝ ቀናት ደግሞ እንዳልኳቸው የቤት ስራ ምናምን እንዳለብኝ ሆኖ ከዛ እሱን በመጠየቅ ማሳለፍ ጀመርኩ ማለት ነው። የመጀመሪያው ሳምንት አለ፣ ሁለተኛ ሳምንት እያለ እንደዛ እንደዛ እያለ ከዛ በኋላ እግሩ ከተሻለ በኋላ ደግሞ እንቅስቃሴ የሚደረግበት ቴራፒ የሚያደርግበት ቦታ ነበረ። ከዛ ሪሃብሊቴሽን ሴንተር ማለት ነው እግር እዛም ገብቶ ነበረ የተወሰነ ሳምንታት። ብቻ በዚህ መልኩ ነው ለኔ በጣም እዚህ ሀገር ከመጣው ጀምሮ ሁሌም ለኔ ምን ነገር ስፈልግ ከጎኔ ያለ ሰው ነው። በጣም ባለውለታዬ ነውና መክፈል ራሱ ማለት አልችልም፣ ግን ላደርግ የምችለው ነገር በሚያስፈልገው ጊዜ እርዳታ በሚያስፈልገው ጊዜ ከጎኑ መሆን ነው። በዛ ላይ ደግሞ የልጆቼ አያት ነውና እንዲቆይላቸው ፈልጋለሁ፣ እንዲያጣጥሙ ትፈልጋለሁ። የኔ ወላጆች አጠገባቸው ስለሌሉ አያት ምን እንደሆነ እንዲያውቁ በደንብ እንዲያውቁ ፈልጋለሁ እና ለዛ ነው የጠፋሁት እሱን በመንከባከብ። አሁን ቤት መጥቷል፣ በተወሰነ መልኩ ራሱን ችሎ ይንቀሳቀሳል፣ አንዳንድ ነገሮች ማድረግ ይችላል። በእርግጥነት ነው አሁንም የተወሰነ እርዳታ ያስፈልገዋል። ብዙ በየቀኑ እየሄድኩ አየዋለሁ፣ ስራ በሆንም ባልሆንም ጠዋትና ማታ በተቻለኝ አቅም ሄጄ አየዋለሁ። እንደውም አሁን መሄድ ሁሉ አያስፈልገኝም፣ ሁሉ በጣም ጥሩ ሁኔታ ላይ ነው አሁን ያለውና ለዛ ነው የጠፋሁት። አሁን በጣም ጥሩ ነው። መጀመሪያ ሰሞን ትንሽ ያስቸግር ነበረ። እንደ ለመደው እንደ ድሮ መንቀሳቀስ ይፈልጋል፣ መኪና ይዞ መሄድ ይፈልግ ነበር። አሁን መኪና መንዳትም ይችላል፣ ግን ላይክ ጥንቃቄ ማድረግ እንዳለበት ገብቶታል። ከዛም በኋላ ብዙ ጊዜ ወድቋል። ይህ ነው እድሜ ሲገፋ ሰውነት እየደከም ይመጣል እና አንዳንድ ጊዜ ደግሞ የድሮ እድሜያቸው የገፉ ሰዎች ደግሞ መቀበል አይፈልጉም። እንደዚህኛው ትውልድ አይደሉም። ትንሽ እችላለሁ ምንም ቢሆን እስከ መጨረሻ ነው ፋይት የሚያደርጉት። አንድም እዚህ ሀገር የተማርኩት ነገር በእድሜያቸው የገፉ ሰዎች የቤተሰብ በተለይ ልጅ የልጅ ልጅ ምናምን በቅርብ ሆኖ ስለማይደግፋቸው ስለማያግዛቸው ይሁን አይ ዶንት ኖ ብቻ ግን
በብዙ መልኩ ራሳቸውን ይቻሉ ምንድነው ኢንዲፔንደንት ናቸው እድሜያቸው የገፋ ካላቸው ራስ እንደፈልጉ መንቀሳቀስ የማይችሉ ሰዎች በቃ ራሳቸውን ይችላሉ ሾፒንግ አድርገው ራሳቸው አብስለው በተቻላቸው አቅም አካላቸው ሰውነታቸው እምቢ እስከሚላቸው ድረስ ነው ፋይት የሚያደርጉትና እኛም ሀገር አለ በርግጥ ኦፍ ኮርስ የለም ይያልኩ አይደለም ብዙ በተለይ በገጠር አካባቢ ምንም እንኳን ወጣት ምናምን ቤተሰብ ቢኖርም በቅርበት ስቲል ይሰራሉ በስተርጅና ምትጨምር ግን ያው እኛ ጋር ተቃላቸው አይደከም ያለ አያት ምናምን ካል በሰራተኛ ምንም ይቀጠራል እዚህ ማንም የለም መስራት በቃ እስከማይችሉ ድረስ በቃ ኢምፖሲብል እስከሚሆን ድረስ ነው የሚታገሉትና ሜንታሊቲውም የዛን ያክል ነውና ሶ እንደ ድሮ ማድረግ እንደ ድሮ መንቀሳቀስ ይፈልግ ነበር ሶ እንደዛ በሚያደርግበት ሰዓት ተነስቶ ምንም የሚፈልገው ነገር ማድረግ በሚፈልግበት ሰዓት ምናምን በተወሰነ መልኩ you know ሰውነቱ ገና ነው ኦሬዲ ጉዳት ደሞ ደርሶበታል እየተደናቀፈ ምናምን ብዙ ጊዜ ወድቋል ወደ 4 5 ጊዜ ከዛ በኋላም ወድቋል ድግነቱ ለክፉ የሚሰጥ ነገር አይደለም ግን አሁን ኦሬዲ አምኖ ተቀብሎታል በቃ እንደ ድሮ መንቀሳቀስ አልችልም ሶ በጥንቃቄ መንቀሳቀስ አለብኝ ቀስ ብዬ የሚለውን አምኖ ተቀብሏልና በጣም ጥንቃቄ ያደረገ ነው አሁን እኔም ተረጋግቻለሁ የመጀመሪያው ድንጋጤ ስለነበረኝ ሁለቴ ነው እንደዚህ ይሄ ኢመርጀንሲ ይደውላል የሆነ ሲወድቅ ምናምን ይደውላል ምንድነው ቀይ መስቀል ይደውላል እነሱ ይደውላሉ ለኛና ቅርበት ያለ ሰው ካለ ሄዶ እንዲያነሳው ማለት ነው ሁለት ጊዜ እኔ ተደውሎልኝ ሄጂ ይሩን በቃ ነፍሴ ሳትወጣ ይሮጥኩ ሄድኩት ሩቅ አይደለም እርግጥ 300 ሜትር ነው ቤታችን ርቀቱ ግን በቃ ያ እንትኑ ምንድነው የሚባለው ትራውማ ነው የሚባለው ሰቀቀን ነው የሚባለው ሰቀቀኑ አለቀ ብሎኝ በቃ በጣም ነበር መጨነቀው ጧት ተነስተ ልጆቼን አብልቼ ምናምን ኪንደርጋርደን ትምህርት ቤት ልኬ ቁርሴን ራሱ ሳልበላ እሱ ጋር ነው ቁርስ ከሱ ጋር ነበር መበለው ከዛ በኋላ ስራ መሄድ ከሆነ በዛው ለባብሽን ሞጣ እሱ ጋር በልቼ ከዛው ወደ ስራ ሄዳለሁ ስመለስ ቤቴ ሳልገባ መጀመሪያ እሱ ጋር ነው የምገባው እሱ እንኳን በፊትም የለመድኩት ነገር ነው ልጆቼም ብዙ ጊዜ እዛ ስለሚሆኑ እና በቃ you know በቃ አመኝ ጥዮ መሄድ ሁሉ እስከማልችል ድረስ ሆንኩኝና ለዛን የጠፋሁት በጣም ይቅርታ አድርጉኝ ሳልናገር በፍጹም ጭራሽ ሌላ ነገር ማሰብ ሁሉ ወደማልችልበት ደረጃ ነው የደረስኩት ግዴታ አይደለም ግን የውዴታ ግዴታ ነው ነው እኔ ከአያቶች ጋር ያደርኩት አያቶችን በቅርበት ያያዩ ነው ያደርኩትኝና ልጆቼም አያቶቻቸውን በቅርበት ያያዩ እንዲያርጉ ፈልጋለሁ አያታቸው ደግሞ ለልጆቼ የእውነት በጣም ወርቅ የሆነ አያት ነው ያላቸውና እሱ ለኔ ደግሞ በጣም መልካም ሰው ስለነበረ ስለሆነ ያንን ውለታ መክፈል የምችለው በዚህ ጊዜ ስለሆነ ለዛ ነው በእውነት በፍጹም በቃ አሁን በጣም ሲሪየስ ሆኜ እንደ ድሮ መስራት ፈልግ ነበር ዩቲዩብ ቶፒኮች ልጅ መጣት ፈልግ ነበር እንደውም በአዲስ መልኩ መጣት ፈልግ ነበር ግን ይሄ ተፈጠረና ድጋሚ ጠፋው በብዛት ደግሞ አሁን መኪና ውስጥ መታዩኝ ደግሞ ስራ ቦታ ሆኜ በረፍት ሰዓቴ ለማውራት በፈልጋቸው ነገሮች እየመጣው እንደዛ ነው እየቀረስኩ ያለሁት ለዛ ነው መኪና ውስጥ ብዙ ጊዜ መታዩኝ ቪዲዮ ኦሬዲ እንድትረዱኝ ነው መኪና ውስጥ ካያችሁኝ ኦሬዲ ስራ ቦታ ነኝ ረፍት ወጥቼ ነው ማለት ነው ባለችኝ የረፍት አንድ ሰዓቴ ነው ከናንተ ጋር ማውራው ሶ በዚህ መልኩ እንግዲህ ከዚህ በኋላ ይቀጥላል የሚወሩ ነገሮች ካሉ እንደዚህ መነግራችሁ ላውራችሁን ፈልጋችሁ አጫጭር ቶፒኮች ካሉኝ ብዙ ጊዜ እንደዚህ መኪና ውስጥ ልታዩን ትችላላችሁ እና ለመድረስ ለማለት ነው ሌላው ደግሞ በቻናሌ ላይ በአጠቃላይ አስተያየቶቻችሁን እንድሰጡኝ ፈልጋለሁና ዩቲዩብ ቻናሌ ላይ ኮሜንት ኮሚኒቲ ቦክስ ላይ እዛ ሼር ያደረኩት ፎርም አለ እሱን ሊንኩን ክሊክ አድርጋችሁ ገብታችሁ ጥያቄዎች አሉ እዛ ላይ ብትሞሉልኝ ብትመርጡ እንዴት ምን ላሻሽል ምን ልቀይር በምን መልኩ ልምጣ የሚለውን ነገር እንድረዳ ከእናንተ ጋር እናንተም ደግሞ ስለኔ ያላችሁን ስሜት መረዳት እንድችል እሱን አስተያየት ብትሰጡኝ በጣም ደስ ይለኛል ሌላው ደግሞ ሰሞኑን እኔ ምኖርበት አካባቢ ሰምታችሁ ከሆነ ከባድ የሆነ የውሃ መጥለቅለቅ ተከስቶ ነበር አንዳንድ ልጆች ዜና ሰምታችሁ የጠየቃችሁኝም ልጆች አላችሁ አዎ እኛ አካባቢ ነው በብዛት የተከሰተው ይሄ በኔ አካባቢና ዙሪያዬ ላይ ከኛ አካባቢ የሚነሳ ትንሽ ይሄ ጅረት ነው የተነሳው እንደው ቀዳሜ ላስት ዊክ ማለት ነው አርብለት ነበር በጣም ከባድ ዝናብ የዘነበው የዛን ቀን አጋጣሚ ነው ያልተኛውም ነበርና በጣም ከባድ ነበር እዚያ ሀገር 10 አመት ስቆይ አይቼው የማላቀው ከባድ ዶፍ ዝናብ ለሊቱ ሙሉ ሲዘንባድሮ ቀኑ ሙሉ ነው ሲዘንባደረው የዋለው የሌሊቱ ግን በጣም ከባድ ነበርና አይ ዋስ ሹር በቃ እንደዚህ አይነት ነገር ሊፈጠር እንደሚችል እኛ ቤት ጎረቤቶቼ ምናምን የተፈጠረ ነገር የለም የምንኖርበት አካባቢ ትንሽ የኛ ቤት ያለበት አካባቢ ከፍ ያለ ቦታ ላይ ያረፈውና ፍሰቱ ኖርማል ነበር ምንም አይነት ምድር ቤት ምናምን የተጠለቀለቀ ምድር ቤት የለም እኛ እኔ የምኖርበት አካባቢ ጎረቤቶቼና ዙሪያችን ላይ
የቀበሌያችን አስተዳደር ምድር ቤቱ ሙሉ በሙሉ ነው የተጠለቀለቀው። እዛ አካባቢ ያሉ ቤቶች በተለይ የድሮ ቤቶች መስኮች አካባቢ ያሉ ቤቶች ብዙዎቹ ምድር ቤታቸው ተጠለቅልቋል። ምድር ቤት የልብስ ማጠቢያ ማሽን ማድረቂያ ማሽን ምናምን ያላቸው ሰዎች በሙሉ ተበላሽቶባቸዋል። እንዲሁም የተወሰኑ ቤተሰቦች ቤቱ እስከ አንደኛ ፎቅ ግማሽ ድረስ ውሃው ሞልቶ ከምድር ቤትም አልፎ ማለት ነው ራሱ መስኩ በሙሉ ውሃው ስለተጠለቀለቀ ከጎኑ ነው ጅረት የሚፈስ የነበረውና ቤተሰቦቹን በሄሊኮፕተርና በጀልባ ነው ያወጧቸው። በጣም ብዙ ከውሃ ከመሆኑ የተነሳ ማለት ነው። አርብ ዘነበ፣ ቅዳሜውን ጠዋት ነው እኛ ጋር እንግዲህ እንደዚህ የተጠለቀለቀው። ከዛ ምሳሳት አካባቢ ደግሞ ግድብ ነበረው። እንደዚህ ጎርፍ ሲነሳ እንዳይበዛ የሚያደርግ ግድብ የተዘጋጀ ከኛ አካባቢ ትንሽ ወደኋል አለፍ ብሎ ነበረ ግድቡ። እሱ ግድቡ ፈረሰና ጨመረ ውሃው ማለት ነው። ወደ ከሰዓት የበለጠ እየጨመረ መጣ። ብዙ ቤቶች የበለጠ እየተጠቅለቀለው መጡ። የኛ ወንዝ ሄዶ የሚገባበት ሌላ ወንዝ አለ፣ እኛው ሰፈር ያለ ወንዝ። ያ ወንዝ በጣም በሞላ አንድ ኦልሞስት አንዱ ሰፈር ዙሪያውን በሙሉ ተጠለቅልቆ መውጫ እስከሚያጡ ድረስ ነው የሆኑት። በጣም ብዙ ቤቶች የወደሙት እኛ ሰፈር አቅራቢያ ያለ ሌላ ጎረቤት መንደር ውስጥ ነው። ከዛ ደግሞ እያለ ደግሞ ትልልቆቹ ወንዞች ውስጥ እየገባ ውሃው ሲመጣ ደግሞ ሌሎቹ እዛ ወንዞች ዙሪያ ያሉ ከተሞች ምንድን ነው መንደሮች፣ በጣም ብዙ መንደሮች ናቸው የተጠለቀለቁት። በጣም ብዙ ቤቶች ምድር ቤታቸው ሞልቷል። ብዙ ቤቶች የቤት ቁሳቁሳቸውን ምድር ቤት ያሉ ቁሳቁሳቸውን አጥተዋል። ለምሳሌ የልብስ ማጠቢያ ማሽን ማድረቂያ ምናምን መሰል ነገሮች ምድር ቤት ያሉ ነገሮች እውነት ለመናገር በጣም ከባድ የሚባል ጉዳት አደር ገንዘብ ጉዳት ደርሷል፣ ግን የህይወት ጉዳት አልደረሰም። ደስ የሚለው ነገር የተወሰኑ ሰዎች ናቸው ህይወታቸውን ያጡት። አንድም ሰው ቢሆን ያሳዝናል፣ ግን ከተከሰተው ነገር አንጻር እውነት ለመናገር ላስት ታይም ታስታውሳላችሁ፣ ከሶስት አመት በፊት አካባቢ ይመስለኛል በጣም ከባድ መጥለቅለቅ ተከስቶ ነበረ። ብዙ ሰዎች ናቸው ህይወታቸውን ያጡት። በዚህኛው ግን ምድር ቤት በቃ እቃ እናወጣለን ብለው የገቡ አንድ ሴት አንድ እናት ከልጇ ጋር ሁለት የእርዳታ ሰራተኞች እስካሁን ድረስ ባለኝ መረጃ ናቸው እንግዲህ ህይወታቸውን አሁን ያጡት። እውነት ለመናገር ያው ሰው ንብረትም ሲጠፋ የሰው ህይወትም ሲወድም ያሳዝናል፣ ግን እንደው ተመስገን ያስብላል። ምክንያቱም ከዚህ በላይም ጉዳት ሊደርስ ይችል ስለነበረ ከዚህ በላይም ጉዳት የደረሰባቸው ሰዎችም ስላሉ በዚህ ሰዓት ደግሞ በጣም ብዙ ሰዎች ብዙ ቦታ ዓለም ላይ ብዙ ቦታ ከባድ የሚባል ዘግናኝ ነገር እየሰማን ነው። በተለይ ህጻናት እየሞቱ ነው። ከሀገራችን መጀመር እንችላለን። እርስ በእርሳችን እየተገዳደልን ነው። ይሄንን ከግምት ስከት ይሄንን ወደ ንጽጽር ስከት ይሄ ምንም አይደለም፣ የተፈጥሮ ነገር ነው፣ ምንም ማድረግ ማንችለው ነገር ነው። ያሳዝናል። በእርግጥ ግን ደግሞ በዚህ ማለፉም አንድ ነገር ነው ያስብላል። እና እውነት በጣም አመስጋኝ ሆኛለሁ። በተለይ ዘንድሮ ላይ እየሆነ ያለውን ነገር ሳስብ አመስጋኝ ሆኛለሁ። በሰላም ወጥቼ እገባለሁ፣ ልጆቼን በሰላም እያሳደግኩ ነው እና ልጆቼ የሚበሉት ነገር አላቸው። ስንት ሰዎች ናቸው በዚህ ሰዓት ለልጆቻቸው የሚያበሉት ነገር አጥተው እያለቀሱ ያሉት? ስንት ወላጆች ናቸው ቤታቸው ወድሞባቸው ልጆቻቸው የሚያስተኙበት ቦታ አጥተው በየመስኩ ሜዳ ወድቀው የቀሩትና ባለን ነገር እውነት ማመስገን ያስፈልጋል። ሌሎችን ደግሞ ያጡ ሰዎችንም ማሰብ ያስፈልጋል። ሰላም ያምጣልን። የተፈጥሮ አደጋ ምንም ማድረግ አንችልም፣ በሁሉም የሚመጣ ነገር ነው። ግን ደግሞ ሰው ሰራሹ ነገር ደግሞ በጣም ያሳዝናል። እሱን ልላችሁ ፈልጌ ነው። በዚህ ልክን ያለ ነው። አሁን ሁሉ ነገር ሰላም ነው፣ ወደነበረበት እየተመለሰ ነው። የጎርፉም ነገር ማለት ነው። ያው ገንዘብ ገንዘብ ነው፣ ይተካል፣ ንብረት ይተካል። የሰው ህይወት ብቻ ነው ባይተካው። ክቡር የሰው ህይወት ዋጋ እያጣ ነው እንደምናውቀው። ብቻ ፈጣሪ ሰላም ያምጣልን፣ ሀገራችንም አለማችንም ሙሉ ሰላም ያርግልን ማለት እወዳለሁ። እንዳላበዛውባችሁ ተስፋ አድርጋለሁ። አሁን ያለሁበት ሁኔታ ይህንን ይመስላል። ከዚህ በኋላ በተቻለኝ አቅም ላለመጥፋት እሞክራለሁ። በተቻለኝ አቅም ቢያንስ ሁለት ጊዜ በሳምንት ለመምጣት እሞክራለሁ። እንደሌላ ጊዜ እንደተለመደው አልፎ አልፎ እንደዚሁ ላይ መጥቼ ከእናንተ ጋር ለማውራት እሞክራለሁ። በቅርቡ በድጋሚ እስከምንገናኝ መልካም ጊዜ ይሁንላችሁ።